ምርጫ 2013 በብዙ ተግዳሮቶች ቢያልፍም ለዘላቂ የዴሞክራሲ ግንባታ መሰረት የጣሉ አስቻይ ሁኔታዎች የተፈጠሩለት መሆኑ ተገልጿል። በሰላም ሚኒስቴር አዘጋጅነት ለሶስት ቀናት ሲካሄድ የነበረው ሀገራዊ የምክክር መድረክ ዛሬም ቀጥሏል። በዛሬው የውይይት አጀንዳ ምርጫ 2013 እና ከዛ ባሻገር ባሉ ጉዳዮች ላይ ትኩረት አድርጓል። ውይይቱን የተከታተለችው የሸዋ ማስረሻ ተጨማሪ መረጃ ልታደርሰን በቀጥታ መስመራችን ላይ ትገኛለች። የሸዋ እንደምን ወለሻለ እስቲ የዛሬ የውይይት መድረክ ዋነኛ ሐሳቦች ምን ነበሩ? አመሰግናለሁ አላዛር። እንግዲህ በዛሬው ዕለት በሰላም ሚኒስቴር አዘጋጅነት የተካሄደ የሚገኘው ውይይት ሶስተኛ ቀኑን ይዟል። ከዚህ ቀደም በነበሩ ቀናት ሁለት ርዕሰ ጉዳዮች ተነስተው ነበር። የዛሬው ርዕሰ ጉዳይ ምርጫ 2013 እና ከዚያ ባሻገር የሚል ስያሜ የተሰጠውና ውይይት የተደረገበት ነው። ከስያሜውም እንደምንረዳው ምርጫ 2013 እና ከምርጫው መጠናቀቅ በኋላ ደግሞ ምርጫው ይዟቸው የሚመጣ እድሎች የተመለከተ ውይይት ነበር ማለት ይቻላል። አስቀድሞ የተመለከቱት በውይይት ላይ ጥናታዊ ወረቀት እንደመነሻ ቀርቦ ነበርና ይሄ ምርጫ 2013 ከዚህ ቀደም ከነበሩት ምርጫዎች ጋር ተነጻጽሮ ሲገለጽ የተሻለ ዝግጅት የተደረገበት ነበር ማለት ይቻላል ተብሎ ነው የተነገረው። ምክንያቱም ከሶስቱንም አመታት ለምርጫ አስቻይ ሁኔታዎችን ለማመቻቸት ጥረቶች ሲደረጉ ነበር። ከነዚህ መካከል ለአብነት የምርጫ ቦርድን እንደ አዲስ መቋቋም ማንሳት ይቻላል። የምርጫ ቦርድ እንግዲህ በገለልተኛ አጣሪ ጉባኤ የተሰየሙ አባላትን ያካተተ ነው። ከዚህ ቀደም 11ም አባላት በትርፍ ጊዜያቸው እንዲያገለግሉ ይደረግበት የነበረውን በአሁኑ አምስቱ የምርጫ ቦርድ አባላት በሙሉ ጊዜያቸው ጭምር እንዲሰሩ ከማድረግ አንስቶ ነፃና ገለልተኛ የሆኑ ግለሰቦችን መርጦ ማካተቱም ላይ እንዲሁ በርከት ያሉ ስራዎች መሰራታቸው ተገልጿል። እንግዲህ ለምርጫ የምርጫ ቦርድ በዚህ መንገድ መዋቀር አስፈላጊ ነውና ይሄ እንደ መልካም ጅማሮ የተነሳ ነው ማለት ነው። ከዚህ በተጨማሪ ደግሞ የሲቪክ ማህበራትና የመገናኛ ብዙሃንም ለመስራት የሚያስችሏቸው ምቹ ሁኔታዎችን ከመፍጠር አንጻር የህግ ማዕቀፎችንም በማዘጋጀት ጭምር የሚቃኙበትን ነጥቦች እንዲሁ እንደተዘጋጁላቸው ነው የተገለጸው። ይህም ሆኖ ግን ምርጫ 2013 የራሱ የሆኑ ደግሞ ያስተናገዳቸው ያሉም ተግዳሮቶች እንዳሉ ተነስቷል። ከነዚህ መካከል የተፎካካሪ ፓርቲዎች ወጣ ገባ የማለት ነገር አለ። በሀገሪቱ በአንዳንድ አካባቢዎች ያሉት አለመረጋጋቶችም በራሳቸው የፈጠሩት ችግር አለ። የመራጮች ምዝገባም እንደምናውቀው በተለያዩ አሳማኝ ቢሆኑም በተለያዩ ምክንያቶች ዘግይቶ እንዲጀመር ተደርጓልና እነዚህ ሁሉ እንደ ተግዳሮት ተጠቅሰዋል። ነገር ግን እነዚህም ሆኖ ምርጫ 2013 በሰላም በተጠበቀው መልኩ ሲጠናቀቅ ለቀጣይ የሀገሪቱ የዲሞክራሲ ስርዓት ጥሎት የሚያልፈው ጥሩ ሁኔታም አስቻይ ሁኔታም ይኖራል ነው የተባለው። አጠቃላይ የምርጫ ቦርድ የተዋቀረበት መንገድ አለ፣ ችግሮችንም ተቋቁሞ እያለፈበት ያለም ሁኔታ አለና ይሄ ልምድ ለቀጣይ ለሚዘጋጁ ምርጫዎች ጥሩ ተሞክሮችን እንዲቀስም በር ይከፍትለታል ነው የተባለው። ከዚህ በተጨማሪ ደግሞ የዲሞክራሲ ባለቤት እኛው ራሳችን መሆናችንን ያረጋገጥንበት ነው የሚል ሀሳብም ከመድረክ ተነስቷል። በሌሎች ሀገራት እንደምንመለከተው የውጪ ኃይሎች በምርጫ ከአፈጻጸሙ ከመጀመሪያው አንስቶ ጣልቃ ገብነትን የሚያሳዩበት ሁኔታ አለ። በዚህኛው ምርጫ 2013 ግን በተቻለ መጠን በራሳችን ህዝብ ይሄ እንዲሆን እየተደረገ ነው እና ይሄም እንደ አንድ ጥሩ ነገር ተወስዶ በነዚህ ምክንያቶች ምርጫ 2013 ካለቀ በኋላ ከዚያም ባሻገር ርዕሱ እንደሚጠቁመው አስቻይ ሁኔታዎችን ለሀገሪቱ ዲሞክራሲ ስርዓት ግንባታ የሚያመቹ ሁኔታዎችን ፈጥሮ ያልፋል ተብሎ ነው የሚጠበቀው። ይሄ እንዲሆን ግን በተለይ ተፎካካሪ ፓርቲዎች ምርጫ ያው በጊዜያዊነት የሚካሄድ ነው፣ ነገር ግን ሀገርና ህዝብ ይቀጥላልና ያንን ታሳቢ አድርገው ምርጫው ከተጠናቀቀ በኋላም በፖለቲካ ስርዓት ውስጥ የራሳቸውን ተሳትፎ በማድረግ ሚናቸውን ሊወጡ ይገባል የሚል መደምደሚያ ሀሳብ ቀርቧል። ዛሬ በነበረው ውይይት ላይም ከመድረክ ከተነሱት ሀሳቦች በተጨማሪ በተወያዮችም ጥያቄዎች ቀርበው አስተያየቶችም እንዲሁ ተነስተው ውይይት ተደርጎባቸዋል። የሶስቱን ቀናት ውይይት አስመልክቶ የሰላም ሚኒስትሯ ወይዘሮ ሙፈሪያት ካሚል ደግሞ ማጠቃለያ አድርገው ነበረ። የዛሬውን ጨምሮ በሁለት ቀናት የነበሩትም እንደ አጠቃላይ ውይይቶቹ የውጭ ሀገራት ተሞክሮዎች ልምድ የተቀሰመበት እንዲሁም ደግሞ በእኛ በኩል እንሳቸው እንዳሉት ያልተነሱ ነገር ግን ከመድረኩ የተነሱ የተለያዩ አታያዮች ነበሩና እነዚህ ሁሉ ተደማምረው እንደ አጠቃላይ በሀሳቦች ላይ የተሻለ የተቀራረበ ነገር እንዲመጣም ያስቻለ መድረክ ነው ሲሉ ገልጸውታል። እንደ አጠቃላይ ዛሬ የነበረው መድረክ ይህንን ይመስላል አላዛር።